ሰላም ጠና ይስጥልኝ የወርድ ትምህርት ተከታታዮች፣ እንደምናላችሁ እንደምንሰነበታችሁ። የእስራኤል ቅዱስ አምላክ በቃል ቢሆን ዛሬ የምንማረው የወርድ ክፍል አዳምና የአዳም ልጆች አፈጣጠር ምስጢር የሚል ይሆናል። ይህም ትምህርት እጅግ በጣም መሰረታዊ ትምህርት ሲሆነ ሁላችን ግዴታ መማርና ማወቅ ያስፈልጋል ብዬ ስላሰብኩኝ ይህን አዘጋጃለሁ። ይህም ርፋሽ ለማ ለሰራ ባትሎይስ ያሸም ይስላክላ ርፋሽ ለማ ሚና ሸማይ አሜን። እንግዲህ እንደምናውቀው ሁላችን ውሃ ከምንጩ ነገር ከመሰረቱ ይባላል። ይህ ማለት ነው ስለ አዳም ማንነት ስናውቅ ስንገነዘብ ስለ ሰው ሁሉ ማንነት ማወቅ እንችላለን ማለት ነው። ይህ የመጀመሪያው መሰረታዊ ትምህርት ነው እና በዚህ አይነት ትምህርት ውስጥ ብዙ አይነት ትምህርቶች አሉ ስለ ሰው ባህሪ የሚገልጽን እና ይህንን በቅደም ተከተል እንመራለን። ያው በጽሁፍ ነገር ስላዘጋጀሁት በዚህ ጉዳይ ላይ እንመራለን። ያው ትምህርት አያልቅም። ነገር ግን እነዚህ ደግሞ መሰረታዊ የሆኑት ነገሮች ናቸው። የእኛ ትምህርቶች ዋናው የሚያተኩረው ፈጣሪ ለምን ወደዚያ መጣን፣ ምንስ እንሰራለን፣ ከዚያ በኋላስ ወዴት ነው የምንሄደውን የሚለውን ነገር ለመለየትና ሰዎች የሚሉትና ፈጣሪ የሚለውን ሀሳብ ለመለየትና እውነቱን ለማወቅ ነው። በዚህ ብቻ ነው። በዚህ ውስጥ ብዙ አይነት ትምህርቶች ይተላለፋሉ። ስለ ሃይማኖቶች ማንነት፣ ስለ አይሁድ ማንነት፣ ስለ ፍልስፍና፣ ስለ ሕክምና፣ ስለ ጥንቆላ፣ ስለ አስማት፣ ስለ 613 ሕጎች፣ ስለ 7 ሕጎች፣ ስለ ሰንበት፣ ስለ አይሁድ በዓላት፣ አጠቃላይ በሙሉ ብዙ አይነት ትምህርቶች ናቸው የምንማራቸው። ስለዚያው በቀደም ተከተል በዚሁ መካከል ደግሞ ብዙ ጥያቄዎች አሉ። ከተጠየቁት ጥያቄዎች ደግሞ ብዙዎቹ በ613 ውስጥ የሚካተቱ ስለሆነ በዚያ ውስጥ እናጠቃላቸዋል ማለት ነው። ስለዚህ በዚያው ህጉን ስንማር በዚያው እናገ ስለምናገኛቸው ያሉ ወደ 15 የሆኑ ጥያቄዎች አሉ። እነሱ ራሳቸው በዚያ ውስጥ ስላሉ እናስገባቸዋለን ማለት ነው። ከዚህ ትምህርት በኋላ ምናልባት የአይሁዳውያን ቶራ ከዓለም ሃይማኖቶች ሁሉ እጅግ በጣም የተለየ መመሪያ ነው። ምክንያቱም ቶራ በዚህ ዓለም ወይም ምድር ውስጥ ስንኖር ጥሩ ህይወት እንድንኖር ብቻ ታስተምረናለች። ስለ ወዲያኛው የመንግስተ ሰማይ ዓለም ግን ቶራ ፈጽሞ አታወራም ይልና ዘሌዋውያን ምዕራፍ 26 ቁጥር 3 ላይ ስለ መንግስተ ሰማያት የሚያስተምሩን የቶራ ሊቃውንቶች ብቻ ናቸው። 13ቱ የአይሁድ እምነት ምሰሶዎች በሚለው ትምህርት ውስጥ ዝርዝሩን እንመለከታለን በሌላ ጊዜ ማለት ነው። ካሁን በፊት ማስተላልፍ ያለው ግን ያልሰማ ሰው ካለ ወደፊትም እሱን ማስተላልፋለን ማለት ነው። እንዲሁም ብዙ ሰዎች ነፍስን ሴት፣ ስጋን ደግሞ ወንድ አድርገው ሲገልጹት ሰምቻለሁ። እኔም ተነግሮኛል ማለት ነው። ነገር ግን በአይሁዳውያን ቶራ ነፍስ ወንድ ሲሆን ስጋ ደግሞ ሴት ናት፣ በተቃራኒው ማለት ነው። ይህም ማለት ነፍስ ሰጭ ናት፣ የምትሰጥ ናት፣ ስጋ ደግሞ ተቀባይ ነው ማለት ነው። ስለሆነም ብዙ ሰዎች የሚረዱት ነፍስ ሴት እንደሆነች እና ስጋ ደግሞ ወንድ እንደሆነ ስላየሁኝ እኔም በዚህ ትምህርት ውስጥ ይህንን ለመግለጽና ለማስረዳት ነው ማለት ነው። ወንድ ነፍስን ደግሞ ሴት በማድረግ ነው፣ ስጋን ወንድን ነፍስ ደግሞ ሴት በማድረግ ነው። እንግዲህ እንትን ያለ ነው። ስለዚህ ሁሉም የመጽሐፍት አንባቢያን ወይም የዚህ ትምህርት ተከታታዮች አንድ በደምብ ልብ ማለት ያለብን ነገር እንደዚህ ነው። ይህ ትምህርት በአራት አይነት መንገድ ያተኩራል።
ከዚህ ላይ ሌላ አንድ በጣም ልብ ተብሎ የሚታይ ነገር አለ። ይኸውም የዕብራይስጥ ቋንቋና የዓለም ሕዝቦች የፈጠሩት የስምምነት መግባቢያ ቋንቋ ጋር ታላቅ ልዩነት መኖሩንም እንዲታወቅልኝ ይፈልጋለሁ። ምክንያቱም አዳምና ሰው ታላቅ ልዩነት አላቸው ማለት ነው። ለምሳሌ አዳም የሚለውን ቃል ሁለት አዳም አይሆንም። ሰው የሚለው ቃል ግን ሁለት ሰዎች ሆኖ ሊተረጎም ይችላል። ይህ ራሱ ለትምህርት ይከብዳል ማለት ነው። ለምሳሌ አዳም የሚለውን ቃል ወደ አማርኛ ብንተረጉመው ሰው ይሆናል። ሁለት ሰው የሚለውን አዳም ሁለት ሰው ለማለት ደግሞ በአማርኛ ሁለት ሰው ይላል። በዕብራይስጥ ግን ሁለት ሰው የለም የሚል ትርጉም የለም። በምንም ታምር የለም። ሁለት አዳሞች አይሆንም። ሁለት አዶሚም አይሆንም። ሁለት አዳሞትም አይሆንም። ይህን ከዚህ ለምንድን ነው የሚገልጽልን? እያንዳንዱ ሰው በራሱ ዓለም ውስጥ እንደሚኖር ይነግረናል ማለት ነው። አንዱ ሰው ጋር ከሌሎ ጋር እንደማይገናኝ። ስለዚህ ዲሞክራሲ የሚለው ቃል ከዚህ ጋር ይቃረናል ማለት ነው። ሁሉም ሰው እኩል እንዳልሆነ እዚህ ላይ ስለሚነግረን ማለት ነው። ዲሞክራሲ ደግሞ ሁሉም እኩል ነው፣ ሴቱም ወንዱም እኩል ነው ማለት ነው። በአይሁድ ተራ ግን የለም። ይህም ማለት አዳም ሴቷንም ወንዱንም በአንድ ላይ አድርጎ ሲይዝ ነው አዳም የሆነው። ስለዚህ ወንዱ ብቻ አዳም፣ ሴቷ ደግሞ ሴት ልትሆን አትችልም። ስለዚህ ወደ አማርኛ ብንተረጉመው ሴቷ ሴት ትሆናለች፣ ወንዱ ወንድ ይሆናል ማለት ነው። በአይሁድ ግን እንደዚህ አይደለም። አዳም ለመሆን መጀመሪያ ሰው ለመሆን ባልና ሚስት መሆን አለበት ማለት ነው በአይሁድ ሕግና ስርዓት። ወደፊት እንማረዋለን በዚህ ጋብቻ በሚለው ትምህርት፣ በአይሁድ ጋብቻ የሚለው ትምህርት እንማራለን። ምክንያቱም ህጋዊ ጋብቻ ያለው በአይሁድ ሕግና ስርዓት ብቻ ስለሆነ ማለት ነው። ስለዚህ በትርጉም ለመማር ይከብዳል ማለት ነው። ለዚህም ነው እኛ ይህን ትምህርት በመለየት ለመማር ያሰብነው። የዚህን ዝርዝር ለማወቅ የሚፈልግ ሁሉ ዓለም የተፈጠረበት የዕብራይስጥ ላሽና ቅዱስቲን ቋንቋ በሚለው መጽሐፍ ውስጥ አዘጋጅቻለሁ። ባለፈውም ትምህርት አስተምራለሁ፣ በዚያ ውስጥ መማርና ማወቅ ይችላል። ስለዚህ የሰው ልጅ ከመጀመሪያው ጀምሮ አዳም እንደተፈጠረና ሰው ራሱ ምን አይነት እንደሆነ እና እንዲሁም ለምን ዓላማ እንደተፈጠረ ቢያውቅና ቢረዳ ኑሮ ነገሮች ሁሉ በሕይወት ዘመኑ 120 ዓመታት ያህል ሲኖር ቀላል ይሆኑለት ነበር። ነገር ግን የሰው ልጅ ይህንን ዋና የተፈጠረበትን ዋና ዓላማ ባለማወቁና ባለመረዳቱ ምክንያት በታላላቅ ችግሮች ውስጥ ተዘፍቆ ይገኛል ይለናል። ስለዚህ አሁንም ቢሆን ለቀሪ ሕይወታችን ሰው እንዴት እንደተፈጠረና ለምን ዋና ዓላማ እንደተፈጠረ ታላቅ ጥናት ስላደረኩኝ በዚህ ጉዳይ እንመራለን ማለት ነው። በአክብሮት እንድትከታተሉኝ እጠይቃለሁ ማለት ነው። እንግዲህ ይህ ትምህርት በአራት አቅጣጫ ነው የሚያተኩረው፣ በአራት መንገዶች ነው። አንደኛ ሰው ከእናቱ ማህፀን ሆድ ውስጥ ከመግባቱ በፊት የነበረው ህይወትን ይዳስሳል። እንግዲህ ከመወለዳችን ገና ከመጸነሳችን በፊት የነበረው ህይወት ከተጸነስን በኋላ ያለው ሳይሆን ከመጸነሳችን በእናታችን ማህፀን ከመጸነሳችን በፊት የነበረ ህይወት አለ ማለት ነው አለ። ስለሱ ነው እንማራለን አንደኛው። ሁለተኛው ደግሞ ሰው በእናቱ ማህፀን ውስጥ ለዘጠኝ ወራት ያህል ሲቆይ የነበረው ህይወት ይዳስሳል። እንግዲህ ከተጸነሰበት ጀምሮ ዘጠኝ ወር አለ፣ አንዳንዴ ሰባት ወር የሚሆን አለ፣ እንደ ሁኔታው ነው። በአጭሩ ተጸንሶ እስከሚወለድ ድረስ ለብቻው ራሱ የሆነ ሌላ ዓለም አለ ማለት ነው። ስለሱም እንማራለን። ሶስተኛ ደግሞ ከተወለደበት ቀን ጀምሮ እስከሚሞትበት ቀን ድረስ ያለው ህይወት ይዳሰ ማለት ነው። አንድ ሰው ልክ ከተወለደ ጀምሮ እስከሚሞትበት ድረስ ለብቻው ራሱን የቻለ ህይወት አለ ማለት ነው። አራተኛው ደግሞ ሰው ከሞተ በኋላ ወዴት እንደሚሄድና በዚያ ቦታ ደግሞ ምን አይነት ህይወት እንደሚኖረው ይህ ጥናት ይዳስሳል። የእነዚህን የሰው ልጆች ህይወት ሁሉ መመሪያ የሆኑትን መረጃዎች
መረጃ ትምህርቶችን ያገኙዋቸው ደግሞ በአይሁዳውያን ህዝብ ዘንድ ታዋቂ በሆነው በሙሴ ቶራ ውስጥ ብቻ ነው። እነዚህ ምስጢሮች የሚገኙት በአይሁድ ቶራ በሙሴ ቶራ ውስጥ ነው። ስለዚህ እያንዳንዱ የሰው ልጅ እነዚህን አራት አይነት ነገሮችን ግዴታ ማወቅና በደንብ አድርጎ መገንዘብ አለበት። ይህ ካልሆነ ግን ህይወቱ በሙሉ ምስቅልቅል ይሆንበታል ማለት ነው። ከመጸነስ በፊት፣ በጽንስ ዓለም ውስጥ፣ ከተወለድን በኋላ እና ከሞትን በኋላ ወዴት ነው የምንሄደው እና እንዴት በሚለው ህይወት ውስጥ አራት ነገሮች ውስጥ ይህ ትምህርት ያተኩራል ማለት ነው። ስለዚህ ብዙ ጊዜ አይኖረንም፣ ምክንያቱም ጊዜ አሁን ሰዓት የጸሎት ሰዓት እየደረሰ ስለሆነ ወደዚያ ግዴታ መሄድ ስላለብኝ ከዚህ ላይ የዛሬውን ትምህርት እዚህ ላይ ባጭሩ እናስቆምና የሚቀጥለው ቀን እንግዲህ ይህን ቀጣይ ትምህርት እንማራለን ማለት ነው። ይህም እጅግ በጣም ትልቅ እና በጣም ሚስጥራዊ ትምህርት ስለሆነ ሁሉም ሰው መማር ይችላል ማለት ነው። ይሁዲም ሆነ ይሁዲ ያለው ነው። ምክንያቱም ይህ የሚያወራው ስለ ሰው ልጆች አፈጣጠርና ባህሪ ምንነት የሚከተል ትምህርት ስለሆነ እጅግ በጣም ልዩ ትምህርት ነው። ሁላችሁ እንድተከታተሉ እጋብዛለሁ። ለዛሬው ከዚህ እናብቃና ነገ ነገ ወዲያ እንቀጥላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።